الدول. بسم الله وولد ومنفس قدوس احد واملاك امين. زال على لتيون كل علمات زال على لتيون كل تعلق يمسراج كسلام كتما يروساليم من الباتم بهيوت زمنو يمياغنيوت عند تلك يمن فساي بروغرام الدل زالا لا لزيون مقلو عالما بمكاكلاتشيو عادر زند مقدسين سرولين اوريد زيطات مراف حي عمست كتر سبات يه عملا كاوي قال لغيزيو لعباتاتشن لقدوس موسيه تنقر بيهونم فتساميو قن لكريستيانو اچنو نا جيتاتشن عملا كاتشن مراني تاتشن يسوس كريستوس يمين ملك بات ناتو قدست دنجل ماريام يمتزكر بات دبرغن نت قدست كدان ميرتن تا ادسات بقدامو عباتوش تقات بممن عن رب الرب تتناقو لمرك هدار عصر كان هولتشي عصر عم بستامت الميرت كترو تيزوال በኢየሩሳሌም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት መካከለ አንዱና ታሪክን ጥንካሬንና ውበትን ተጎናጽፎ ኢትዮጵያን ለዓለም ያስተዋወቀ ያለው የደብረገነት ኪዳነ ምሕረት ሕንጻ በተጠቀሰው ቀን በብፁዕ አባታችን አቡነ እንባቆም እና በገዳማቱ መነኮሳት ተመርቆ አገልግሎት መስጠት ይጀምራል። በምድር ያለች ሰማያዊቷ ቤት ሁለመናችሁን ሰጣችሁ ለዚህ ያበቃችኋት በእስራኤል የምትገኙ ኢትዮጵያውያን በሙሉ ብፁዕ አባታችንም እንዳትቀሩብኝ ብለዋችኋል። በቅድስ ሀገር በኢየሩሳሌም የሚኖሩ ወገኖቻችን በኢትዮጵያ በመላው ዓለም ሁሉ የሚኖሩ ወገኖቻችን ይህንን የምስራች የደስታ ድምጽ ሰምተው እግዚአብሔር ይፈቅድላቸው እግዚአብሔር አነሳስቶ እንዲመጡ ቢያደርጋቸው ፍዳር 10 ቀን ከዋዜማው ጀምሮ በቅድስት ሀገር ኢየሩሳሌም በመትገኘው በደብረገነት ኪዳነ ምሕረት ተገኝተው የዚህ የታላቅ ቤተ ክርስቲያን ምርቃት የደስታ ተካፋይ እንዲሆኑ መልእክቴና አስተላልፋለሁ። የገዳማቱ መጋቢ አባ ዘብአማን ሳሙኤልም በችግራችን አብራችሁ ተቸግራችሁ በደስታችንም አብራችሁ እንድትሆኑ ሲሉ አባታዊ ቃላቸውን አስተላልፈዋል። እንኳን ደስ ያለን እንኳን ደስ አላችሁ። የዛሬ አመት 2014 ጥቅምት ወር ላይ የፈረሰ ቤተክርስቲያን የተጎሳቆለ ቀርጸን እርዳታ እንድታደርጉ አስተላልፈን ነበር። በእግዚአብሔር ቸርነት ከመላው ዓለም ያሉ ኢትዮጵያውያን ኦርቶዶክሳውያን ወገኖቻችን ባደረጉት ርብርብ ይሄውና ለአንድ አመት እድሳቱ ሲከናወን ቆይቶ አሁን ፍጻሜውን አግኝቷል። በጣም ባማረ ሁኔታ ደስ በሚል ሁኔታ ስራው ተጠናቆ አሁን ለምርቃት ሂዳር 10 ቀን 3ኛ ወር 2015 ዓመተ ምህረት ቀነ ቀጠሮ ስለተያዘ በዚህ በመድረ እስራኤል የምትገኙ ኢትዮጵያውያን ኤርትራውያን ኦርቶዶክሳውያን ቤተ እስራኤላውያን መላችሁ ኢትዮጵያውያን የሆናችሁ በሙሉ መጥታችሁ የቤተ ክርስቲያኒቱን ምርቃት እንድታከብሩ የኛም የደስታችን ተካፋዮች እንድትሆኑ መንፈሳዊ ጥሪያችንን እናቀርባለን። አይተን ችግሩን ተረድተን ጀመርነው ፈጸምነው ዚያራስ ጀመረን ዚያራስ ፈጸምን የነው ትልቁ ነገር እንጂ አሁን በጣም ጸጸት ነበር ያለው። ምክንያቱም መቅደስ ውስጥ እየዘነበ በቅዱስ ላይ እየዘነበ ውሃ ያወረደ ዝናብ ሲዘን በዚህ ትልቅ ቤተክርስቲያን ላይ ባንድ እየተደቀነ ማለት ይሄ በጣም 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 የውድቀት ውድቀት ነበር። ለ100 አመታት ያህል አሻራውትን ያሳረፉበትን የነፍስ ቤቶን ከአባቶች ጋር በመመረቅ የበረከት ተሳታፊ ሆኑ።
ወደ ተራራ ውጡ እንጨትንም አምጡ ቤቴንም ስሩ እኔም እመሰገናለሁ በርሱ ደስ ይለኛል ትንቢተ ሐጌ ምዕራፍ 1 ቁጥር 7 አዎ ሁላችንም ምእመናን ደስ ብሎናል እግዚአብሔር በቸርነቱ ወዶና ፈቅዶ ሲጀመር የነበረውን ርብርብ እግዚአብሔር አሳክቶልን ፍጻሜውን አሳምሮልን በቤተ መቅደሱ ልንገለገል ጫፍ ደርሰናልና እንኳን ደስ ያላችሁ እንኳን ደስ ያለን Yeah, well...